ሰላም ጤና ይስጥልን ክቡራን የዚህ ቻናል ተከታታዮች በያላችሁበት እንደምናላችሁ። ዛሬ ደግሞ የ7ኛ ክፍል ፊዚክስ ቀጣይ ዩኒት ወይም ሁለተኛውን ዩኒት ይዤ ቀርቤያለሁ ማለት ነው። እንግዲህ ዩኒቱ ሞሽን ይላል። ስለ ሞሽን እንግዲህ እስከ መጨረሻው ድረስ በጥሞና እንድትከታተሉ በአክብሮት እጋብዛለሁ። እስከ መጨረሻው ድረስ አብረን እንከታተል። እንግዲህ ወደ ዕለቱ ትምህርት እገባለሁ። የመጀመሪያው ኢንትሮዳክሽን ፓርት አለ። እንግዲህ ምን ይላል? in this unit you will introduce the basic concept and relationship in motion። እንግዲህ አጠቃላይ ስለ እንቅስቃሴ ነው እዚህ ቻፕተር ላይ ወይም ዩኒት ላይ እየተጠቃለለው ማለት ነው። motion is one of the key topic in physics። ፊዚክስ ላይ እጅግ በጣም ወሳኝ የሚባል ክፍል ነው። በባለፈው ቻፕተር ላይ እንግዲህ ብዙ ነገሮችን አይተናል። ስለ ፊዚካል ኳንቲቲስ ፈንዳሜንታል ፊዚካል ኳንቲቲ፣ ዲራይቭድ ፊዚካል ኳንቲቲ ብለን ለሁለት ከፍለን አይተናል። እንዲሁም ቬክተር ኤንድ ስኬላር ፊዚካል ኳንቲቲ ብለን ከፍለን አይተናል ማለት ነው። ከዛ በተጨማሪ ደግሞ ስለ ስታንዳርዳይዜሽን ኤንድ ሜዠርመንት ምናምን የሚል ርዕሶችን አይተናል ማለት ነው። ዛሬ ስለ ሞሽን ነው። ስለ ሞሽን የሚያጠነው የፊዚክስ ክፍል ምን ይባላል ብለን አይተናል በባለፈው። ምክንያቱም there are so many branches of physics ብለን ከዚህ ቀደም አይተናል። እነ ሜካኒክስ፣ ሳውንድ፣ ኦፕቲክስ፣ ኤሌክትሪሲቲ ኤንድ ማግኔቲዝም፣ ኒውክሊየር ፊዚክስ እያልን ብዙ ነገሮችን አይተናል። ስለዚህ ስለ ሞሽን የሚያጠነው የፊዚክስ ክፍል ማን ነው? ሜካኒክስ ነው ብለናል። ስለዚህ ሞሽን እጅግ በጣም ወሳኝ የተባለ ቶፒክ ነው ማለት ነው። ፊዚክስ ላይ ክላስ ድረስ አብሮ የሚሄድ የፊዚክስ ክፍል ነው ማለት ነው። ኤቭሪቲንግ ኢን ዘ ዩኒቨርስ ሙቭስ ይላል። ማንኛውም በዚህ ህዋ ውስጥ የሚኖር እያንዳንዱ ነገር ሙቭ ያደርጋል። መሬት ሙቭ ታደርጋለች፣ ሌሎች ከዋክብቶች ሙቭ ያደርጋሉ፣ ብዙ ነገር ሞስት ኦፍ ታይም እንግዲህ ሰን ወይም ፀሐያችን ብቻ ነች ስቴሽነሪ የምትባለው ወይም ቋሚ ቦታ ላይ ያለች ተብሎ የሚታሰበው፣ ግን ሌሎች ነገሮች ሙቭ ያደርጋሉ። በስፔስ ላይ ሙቭ የሚያደርጉ ነገሮች ደግሞ ምን ይባላሉ? ሳተላይት ይባላሉ። ሳተላይት አርቲፊሻል ሳተላይት ኤንድ ማን ሜድ ሳተላይት ተብሎ ለሁለት ይከፈላል። ያም ማለት ግን ከቶፒካችን ውጭ ስለሆነ ስለዛ ብዙ አናወራም። ኤኒዌይስ ኤቭሪቲንግ ኢን ዘ ዩኒቨርስ ሙቭስ የሚለውን ነገር መያዝ አለብን። we use some basic concept when we express motion. the concept are distance, displacement, speed, velocity and acceleration። እነዚህን ኮንሰፕቶች መያዝ አለበት። ዲስታንስ ምንድነው? ዲስፕሌስመንት ምንድነው? ስፒድ፣ ቬሎሲቲ and acceleration ከሞሽን ጋር ሪሌት የሚያደርጉት ተርሞች ናቸው ማለት ነው። ኦኬ እዚህ ዩኒት ላይ እነዚህን ነገሮች በደንብ መረዳት ከቻልን ዩኒቱ እጅግ በጣም ቀላል ይሆንልናል ማለት ነው። ስለዚህ based on the path of the motion there are different types of motions. Motion in a straight line is one of the form of motion. It is the simplest form of motion in a specific direction. እንግዲህ ታይፕስ ኦፍ ሞሽን አሉ። ወደ ታች የምናየው ይሆናል፣ ወደፊት እናየዋለን። ግን ሞሽን በቀጥታ መስመር የሚደረግ እንቅስቃሴ አንድ የሞሽን አይነት ነው። ኦኬ ስለዚህ ይሄ ነገር መገንዘብ ያስፈልጋል ማለት ነው። ሌላው definition of motion. okay what is motion? when would you say an object is at rest ምናምን ነገር የሚል ጥያቄዎች አሉ። እነዚህን ጥያቄዎች እዚህ ላይ በደንብ ያብራራል። እንግዲህ consider your daily drive and travel from your home to your school። አሁን ከቤታችሁ ተነስታችሁ ትምህርት ቤት ድረስ የምታደርጉትን ጉዞ እንግዲህ አስቡት። ኦኬ ይህ እንግዲህ ዴይሊ ወይም ቀን ተቀን የሚደረግ እንቅስቃሴ ነው። ኦኬ ስለዚህ ቀን ተቀን የሚደረገውን ከቤታችሁ ወደ ትምህርት ቤት የምትሄዱትን እንቅስቃሴ እስቲ ከግምት ውስጥ አስገቡት።
Okay, ከዛ በኋላ when you go to the school your journey begins from your home ወደ ትምህርት ቤታችሁ ትሄዱ መነሻችሁ ቤታችሁ ነው your home is your original position ቤታችሁ መነሻችሁ ቦታ ነው ማለት ነው after some times you will reach your school and your school is your final position in this process you are continuously changing your position አሁን እዚህ ላይ መረዳት ያለባችሁ ነገር ምንድነው ከቤታችሁ ተነስታችሁ ትምህርት ቤት ስትሄዱ ቤታችሁ ኦሪጂናችሁ ወይም መነሻችሁ ነው ምንጊዜም and ትምህርት ቤታችሁ ደግሞ ዴስቲኔሽን ወይም መዳረሻችሁ ነው ማለት ነው ስለዚህ ከቤታችሁ ተነስታችሁ ትምህርት ቤት ስትሄዱ ፖዚሽናችሁ ነው ያላችሁበትን ቦታ እየቀየራችሁ ነው ማለት ነው ሶ ይሄንን ነው ሞሽን የምንለው ኦኬ ከሆነ ቦታ ወደ ሌላ ቦታ የምናደርገውን የፖዚሽን ወይም እኛ ያለንበትን ቦታ መቀየር ሞሽን ወይም እንቅስቃሴ እንለዋለን so you are increasing the gap between your present position and your home ከቤታችሁ ወደ ትምህርት ቤታችሁ ስትሄዱ ጋፑን እያሰፋችሁት ነው የምትሄዱት ይሄ ጋፕ እንግዲህ ሞሽን እንለዋለን look this continuous change of position is known as emotion okay emotion so emotion ትርጓሜ ይሄን ይመስላል ማለት ነው a continuous change of position ብለን ማለት ነው continuous change of position is called or is known as motion notice that your change of position is observed by considering the distance from your school to home your home is taken as reference frame እንግዲህ ኦሪጂናችን ወይም መነሻችንን እንደ ሪፈረንስ ፍሬም ነው የምንቆጥረው ማለት ነው አሁን ከትምህርት ቤታችን ትምህርት ቤት ስንሄድ ትምህርት ቤታችን እንደ ሪፈረንስ ፍሬም ወይም እንደ መነሻ ቦታ አድርገን ነው የምንቆጥረው ማለት ነው so motion is a continuous changing position of an object relative to the position of a fixed object is called reference frame okay ስለዚህ reference frame ምንለው fixed position ነው let's say ቤታችንን fixed position ብለን ወስደናል እንደ reference ፍሬማችን ስለዚህ ከቤታችን ተነስተን ወደ ሌላ የምናደርገው እንቅስቃሴ በአጠቃላይ አሁን የምን ፖዚሽን አቅጣጫ መቀየር ነው ባጭ ከቤታችን ተነስተን ትምህርት ቤት ሊሆን ይችላል ከቤታችን ተነስተን ገበያ ሊሆን ይችላል ከቤታችን ተነስተን ሱቅ ወይም ሌላ ቦታ ሊሆን ይችላል anyways we call it motion እንለዋለን ማለት ነው so a body is said to be at rest እንግዲህ የሆነ አካል ረፍታ ላይ ነው የሚባለው ምን ሲሆን ነው a body is said to be at rest in a frame of reference when its position is in that reference frame does not change with time look reference ፍሬማችን አለ እንግዲህ ቀደም በሰጠነው ኤግዛምፕል መሰረት reference ፍሬማችን ቤታችን ነው ብለን ወሰን ግን ከጊዜያት በኋላ ስናየው ከሪፈረንስ ፍሬማችን ሳንርቅ ከቀረን ረፍታ ላይ ነን ማለት ነው ለምሳሌ ቤታችን ውስጥ ተቀምጠን ብንቆይ ወደ ገበያ ባንሄድ ወደ ትምህርት ቤት ባንሄድ ረፍታ ላይ ነን ማለት ነው so we call it we are at rest or ሌላም አካል ከሆነ that body is at rest ነው ማለት ነው okay and if the position of the body changes with time in a frame of reference the body is said to be motion in that reference in frame of reference እንግዲህ rest and motion ተቃራኒ ነገሮች ናቸው የሆነ ኦብጀክት ከሁለት አንዱ ነው ሊሆን የሚችለው ወይ at rest ላይ ነው ወይ in motion ላይ ነው ኦኬ አንድ አካል ወይ እንቅስቃሴ ላይ ነው ያለ ወይም ረፍታ ላይ ነው ያለ ከሁለቱ ውጭ ሊሆን አይችልም ለምሳሌ የሆነ ሰው ቤቱ ላይ ቁጭ ካለ ረፍታ ላይ ነው ያለው ከቤቱ ተነስቶ ደግሞ ወደ ቦታ ተሄደ እንቅስቃሴ ላይ ነው ስለዚህ ወይ እንቅስቃሴ ላይ ነው ወይ ረፍታ ላይ ነው ሊሆን የሚችል አንድ አካል ማለት ነው
And the concept of rest and motion are completely relative. A body at rest in one reference frame may be in motion in another reference frame የሚል ነገር አለ። ሶ ለአንዱ በዲ እንግዲህ የተለያዩ ሪፈረንስ ፍሬሞችን እንደመውሰድ ነው እዚህ ላይ። ለምሳሌ አሁን ለአንዱ በዲ እንደ ሪፈረንስ ፍሬም የወሰድነው ነገር ለሌላው ደግሞ እንደ ኢንድ ፖይንት ሊሆን ይችላል። ለሌላው እንደ ኢንድ ፖይንት የወሰድነው ነገር ደግሞ ለአንደኛው እንደምን ሊሆን ይችላል? እንደ ሪፈረንስ ፍሬም ሊሆን ይችላል። ሶ በዚህ መልኩ ነው ልንረዳው የምንችል። በአጠቃላይ ከዚህ ኮንሰፕት መረዳት ያለብን ነገር አንድ አካል አይዘር ኢን ረስት ላይ ነው ወይም ኢን ሞሽን ላይ ነው። ሞሽን የምንለው ደግሞ ከሪፈረንስ ፍሬም ወይም ከመነሻ ቦታው ተነስቶ የፖዚሽን ቼንጅ ካካሄደ ዊ ኮል ኢት ኢን ሞሽን ነው ማለት ነው። ግን የፖዚሽን ለውጥ ካላሳየ እረፍታ ላይ ነው እንላለን ማለት ነው። ቀጣይ ታይፕስ ኦፍ ሞሽን እናያለን። ታይፕስ ኦፍ ሞሽን እንግዲህ ብዙ አይነት ሞሽኖች አሉ። እዚህ ላይ ታይፕስ ኦፍ ሞሽን ተገልጸውልናል በስዕል። ካር ሙቭስ ኦን ስትሬት ላይን፣ እንግዲህ አንድ መኪና በቀጥታ መስመር ስትሄድ ያሳየናል። እዚህ ደግሞ ራውንድ አባውት ወይም የቀለበት መንገድ አለ። ቀለበት መንገድ እንግዲህ ሰርኩላር የሆነ ሞሽን አለበት ወይም ክብ ማለት ነው። እዚህ ላይ ደግሞ ሲምፕል ፔንዱለም አለ። ፔንዱለም እንግዲህ ከወዳ ወዲህ እያለ የሚወዛወዝ ከዚህ ተነስቶ እዚህ ከዛም የሚመለስ አይነት ነገር ነው ማለት ነው። እዚህ ላይ ደግሞ ስፕሪንግ ማስ ሲስተም አለ። ስፕሪንግ ኢንተርናል የሆነ ፎርስ አለው ወይም ውስጣዊ የሆነ ኃይል አለው። እርግብግቢት ይፈጥራል። ስለዚህ እነዚህ የሞሽን ታይፖች ናቸው። ግን ዘርዘር ባለ መልኩ ስናያቸው look in figure 2.1 A ላይ የምታዩት you observe that a car is moving on a straight road ይላል። straight road እየተንቀሳቀሰ ነው እዚህ ላይ and its path is straight line በቀጥታ መስመር ነው እንግዲህ። ኦኬ ቢ ላይ ደግሞ ምን አለ? show that the path of the moving car is curved line ቢ ላይ curved ነው። አሁን እንደዚህ መጥቶ ከርቭ አረገ ታጠፈ፣ እንደዚህ መጥቶ ታጠፈ፣ ከርቭ ላይ አለ ማለት ነው round about ወይም ቀለበት ላይ። ሲ ላይ ደግሞ to and fro motion of an object ወዲህ ወዳ የሚል ማለት ነው። የፔንዱለም እንቅስቃሴ የሚያደርግ ነው። ከወዲህ ከወዳ እያለ የሚንቀሳቀስ እንቅስቃሴ አለ ማለት ነው። so based on the path followed a motion is classified into there are four types of motions on this grade level. okay አሁን አራት አይነት ሞሽኖች አሉ። የመጀመሪያው rectilinear motion is the motion of a body along a straight line በቀጥታ መስመር የሚደረግ እንቅስቃሴ ነው እንግዲህ rectilinear motion የምንለው። ለምሳሌ ያክል motion of a car along a straight level road ላይ ያየነው ኤግዛምፕል ማለት ነው። ይሄ rectilinear motion ነው። ሌላው falling ball from a certain height ከሆነ ከፍታ ላይ የሆነ ኳስ ሲወድቅ አንድ ኤግዛምፕል ኦፍ rectilinear motion ነው። ምክንያቱም ከዛፍ ላይ ኳስ ወደ ታች ሲወርድ ስትሬት ላይን ነው የሚወርደው ወደ ታች ማለት ነው። ሶ እሱም አንድ ኤግዛምፕል ነው። ሁለተኛው curvilinear motion ነው። curvilinear motion ደግሞ a motion of a body along a curved path ከርቭ ታጣፊ በታጣፊ መንገድ የሚደረግ እንቅስቃሴ ነው እንግዲህ curvilinear motion። እዚህ ላይ motion of a car round a circular path እንግዲህ ክብ በሆነ መንገድ መኪና ስትሄድ እንደ ኤግዛምፕል ጠቅሷል። ሌላኛ ደግሞ the motion of a ball through a horizontally from a certain height አሁን እዚህ ላይ መረዳት ያለባችሁ ከዚህኛው ላይ አሁን ይሄ fall of ball from a certain height ነው ያለ። የግን the motion of a ball through horizontally from a certain height ነው የሚለው። ስለዚህ አሁን እዚህ ላይ ምንድነው የሆነ ኳስ ከጎልጎል ብንጠልዝ የሚሰራው ከርቭ ነው። ከአንዱ ጎል ወደ አንዱ ጎል በእግራችን ስንመታው ከርቭ ይሰራል ኳሱ።
ስለዚህ እሱን እንቅስቃሴ ለመጥቀስ ነው curvilinear motion ያለው ማለት ነው። ሌላኛው motion of the moon around the earth ጨረቃ በመሬት አማካኝነት የምትንቀሳቀሰው እንቅስቃሴ ራሱ curvilinear motion ምሳሌ ነው ማለት ነው። እንግዲህ circular motion የሚባለው motion special type of curvilinear motion ነው ይለናል። special type ነው in which the body moves along a circular path። አሁን በcircular path የሚደረግ እንቅስቃሴ ከማን የእንቅስቃሴ አይነት ጋር ተመድቧል ማለት ነው? ከከርቭሊኒየር ሞሽን ጋር እና ስፔሻል ኬዝ ነው። ስፔሻል ኬዝ ተብሎ የተያዘ ነው ማለት ነው። ሶ ይችን ነገር መያዝ አለባችሁ ማለት ነው። curvilinear motion is a special case of circular motion is a special case of curvilinear motion ማለት ነው። and ሶስተኛው ታይፕ ደግሞ ምንድነው? rotary motion is a motion of a body about an axis አለው በዛ አክሲስ አማካኝነት ነው እንትን የሚል ማለት ነው። ለምሳሌ አሁን ፔንዱለምን እዚህ ላይ ወሰድን። ፔንዱለም አሁን አክሲሷን ነው እዚች ላይ አክሲስ አለች። ከዛ ኳሷ በገመድ ተወጥራ እንደዚህ ነው የምትንቀሳቀሰው። ኦኬ እንደዚህ ነው የምትንቀሳቀሰው። about an axis ከሆነ እንግዲህ ሮታሪ ሞሽን እንለዋለን። ምሳሌዎች ተሰጥተዋል። the motion of second or minute hand of wrist watch። አሁን እንግዲህ የሚሽከረከርን ሰዓት አስቡት። ሚኒት አለ፣ ሰከንድ አለ፣ ሃወር አለ። እንግዲህ በጣም ረጅሙ ቀጭኑ ነው፣ ረጅሙ የሰከንዱ ነው። and መካከለኛውና ወፈር ያለው ደግሞ የሚኒት ነው። አጭሩና ወፍራሙ ደግሞ የሰዓት ነው ማለት ነው። ስለዚህ እሱ ሮቴት የሚያደርገው about an axis ነው። ሴንተሩ ላይ አክሲስ አለው። በዛ አማካኝነት 360 ዲግሪ ይሽከረከራል። ሶ እንደዚህ አይነትን እንቅስቃሴ ሮታሪ ሞሽን እንለዋለን ማለት ነው። ሌላኛውና አራተኛው vibratory motion is a to and fro or back and forth up and down motion ያጠቃልላል። አሁን ከወዲህ ከወዳ የሚያደርግ ነገር ወደፊት ወደ ኋላ አይነት እንቅስቃሴ ወደታች ወደ ላይ የሚደጋገም ከሆነ vibratory motion እንለዋለን ማለት ነው። this motion does not have a constant velocity የለውም ይለናል። ወደ ወዲህ ነው የሚመላለሰው። ይህን አይነት እንቅስቃሴ እንግዲህ ከቫይብራቶሪ ታይፕ ኦፍ ሞሽን ተመድቧል ማለት ነው። ምሳሌዎች አሉ እዚህ ላይ። ለምሳሌ ሞሽን ኦፍ ፔንዱለም እንግዲህ ቀደም ላይ በአክሲስ አማካኝነት ወክየው ነበረ። ነገር ግን ከእንትን የወከለው አክሲሷን እንትን አላላትም። ምናልባትም አክሲሷን ያልቆጠራት ሮታሪ ብያልኩት። ሮታሪ ሙሉ ክብ መስራት ስላለበት ነው። ግን እዚህ ላይ ደርሶ ነው የሚመለሰው ማለት ነው። ስለዚህ ከማን ተመደበ? ከቫይብራቶሪ ሞሽን ውስጥ መድቦታል ማለት ነው ፔንዱለምን። ምክንያቱም ቱ ኤንድ ፍሮ ወይም ባክ ኤንድ ፎርስ የሚል ከወዳ ከወዲህ የሚል ነገር ስላለው ማለት ነው። ነገር ግን ከወዳ ከወዲህ ሳይል ሙሉ ክብ የሚሞላ ከሆነ ፔንዱለሙ አሁን በጣም በኃይል ከመታ ነው እንደዚህ አንድ ዙር ሊሞላ ይችላል። ስለዚህ እሱን ከሮታሪ አይነት ልንመድበው እንችላለን። ኤኒዌይስ ፔንዱለምን እንደንትን የወከለው ከቫይብራቶሪ ታይፕስ ኦፍ ሞሽን ላይ ነው ማለት ነው። ሌላ ኤግዛምፕል ደግሞ a motion of an object suspended on a spring ላይ አታች የተደረገ አንድ አካል ራሱ ባክ ኤንድ ፎርስ አይነት ሞሽን ይኖረዋል ማለት ነው። ወይም አፕ ኤንድ ዳውን ሞሽን ይኖረዋል ማለት ነው ስፕሪንግ ላይ። ሌላው ደግሞ ዋተር ዌቭ ውሃ ላይ ያለ ሞገድ ራሱ የሆነ ድንጋይ ለምሳሌ ትልቅ ባህር ላይ ብንጥል የሆነ ዌቭ ነገር ይሰራል ማለት ነው ሞገድ። ስለዚህ ያን እንቅስቃሴ ከቫይብራቶሪ ታይፕስ ኦፍ ሞሽን ላይ ይመድበዋል ማለት ነው። እንግዲህ both rotary and vibratory motion are a periodic motion. Periodic motion can have a constant or non-constant velocity and they repeat themselves. ራሳቸውን የሚደጋግሙ አይነት እንቅስቃሴዎች ከሆኑ ነው ፔሪዮዲክ ልንላቸው የምንችለው። ስለዚህ
ቫይብራቶሪ ሞሽን ደግሞ ራሱን ይደጋግማል። ፔንዱለም ለምሳሌ ራሱን ይደጋግማል። ኦኬ ከወዳ ከወዲ እያለ ስለሚደጋግም ፔሪዮዲክ ሞሽን እንለዋለን ማለት ነው። ኔክስት ሞሽን አሎንግ ኤ ስትሬት ላይን። ሞሽን አሎንግ ኤ ስትሬት ላይን እንግዲህ ሞሽን በቀጥታ መስመር ወይም ሬክቲሊኒየር ሞሽን ያልነው ማለት ነው። ሞሽን አሎንግ ኤ ስትሬት ላይን ፓዝ ኢዝ ናውን አስ ሬክቲሊኒየር ሞሽን እንለዋለን ማለት ነው። ከላይ እንዳየነው ማለት ነው። እዚህ ላይ እንግዲህ ሎክ in a rectilinear motion a body moves over a certain distance along a straight line and takes a certain time. look የሆነ አካል የሆነ እንቅስቃሴ ሲያደርግ በሆነ ዲስታንስ የሆነ ታይም ይፈጅበታል ማለት ነው። ለምሳሌ አትሌትስ run different distance they run 5000 ሜትር 10000 ሜትር ሊሮጡ ይችላሉ። አሁን እዚህ ላይ የምታዩት ቀነኒሳ ነው ለምሳሌ ምናልባትም የ5000 ሜትር እየሮጠ ወይም የ10000 ሜትር ርቀት እየሮጠ ነው። so to cover this distances they take different time የተለያየ ጊዜ ይፈጅባቸዋል። በአጭር ጊዜ ተሎ የጨረሰ ውድድሩን አሸናፊ ነው ማለት ነው። so which distance covered the shortest possible time? what does you call the distance covered in a unit የሚለው እነዚህን ጥያቄዎች ስር ላይ እናገኛለን መልሳቸውን። እንግዲህ ዲስታንስ እና ዲስፕሌስመንት የሚባል ነገር አለ። እሱን ለመመለስ ነው ይሄ ጥያቄ ያመጣው። ዲስታንስ ማለት እንግዲህ as a car moves along a straight road we call it easily observe that the change position change ያደርጋል። what is the distance traveled by the car between the initial and the final position? okay አሁን ይሄ እንግዲህ እዚህ ጥያቄ መልስ እዚህ ላይ ነው። ዲስታንስ ምንድነው ነው ባጭሩ። distance is a physical quantity which describes the length between 2 points or places. it is the total path length traveled by a body and it depends on the path followed. okay አሁን እንግዲህ ዲስታንስ የምንለው በሁለት ፖይንቶች መካከል ያለው ዲፈረንስ ነው ብለናል። ለምሳሌ አሁን ከዚህ ፖይንት ይሄን ፖይንት ያዙት ከዚህ ፖይንት ተነስቶ እዚህ ፖይንት የሚወስደው ያለው ርቀት ወይም ያለው ዲፈረንስ ዲስታንስ እንለዋለን ማለት ነው። okay so to describe a distance it is not important to mention its direction. ስለዚህ ዳይሬክሽን ያስፈልገውም ዲስታንስን ለመግለጽ ምን ማለት ነው ባጭሩ ዲስታንስ ስኬላር ኳንቲቲ ነው ማለት ነው። ለምሳሌ ፊገር 2.3 ላይ ይላል ፊገር 2.3 የታለ ፊገር 2.3 ይሄን ፊገር ይዩት ከኤ ተነስቶ ወደዚህ ሄደ ወደዚህ ቢ ላይ ደረሰ። ፓስ 2 ነው ይሄ ፓዝ 1 ደግሞ ከኤ ተነስቶ ቢ ላይ ደረሰ። አታችሁታል። አሁን እንግዲህ በዚህም ሄዶ የሚደርሰው ቢ ላይ ነው በዚህም ደርሶ የሚሄደው ቢ ላይ ነው። so ምን ይላል 2 person moved from A to B in different paths path 1 እና path 2 what would you say about the distance covered by the 2 person? አሁን እንግዲህ በዚህ ላይ ከቨር የሚያደርገው ይሄ ዲስታንስ እንለዋለን። አጭሩ መንገድ ደግሞ ዲስፕሌስመንት ነው ወደ ታች የምናየው ነገር ስለሚሆን ማለት ነው። do you remember that the unit of length from the previous unit? አሁን የሌንግዝ ዩኒት ምንድነው ብለናል ከዚህ ቀደም የሌንግዝ ዩኒት ሜትር ነው ብለናል። የሳይ ዩኒቱ ግን ነን የሳይ ዩኒት የሆኑ ሴንቲሜትር ሚሊሜትር ኪሎሜትር ብለን ጠቅሰናል። okay the symbol of distance በስሞል ሌተር s ይወከላል። የሳይ ዩኒቱ ደግሞ ሜትር ነው። mostly the distance covered by the moving car or airplane or train is measured by kilometer ሊለካ ይችላል። ረጅም ርቀትን ለመለካት የምንጠቀምበት ዩኒት ነው ማለት ነው ይሄ። okay next displacement አለ። ለምሳሌ as a walked 300 ሜትር from A to B ከኤስ ከቢ 300 ሜትር ተጓዘች ከዛ በኋላ ከቢ ተመልሰ ወደ ሲ 200 ሜትር ተመለሰች ይላል። what is her change in position from A to C? እንግዲህ ለመረዳት አጠቃላይ የተጓዘችው ዲስታንሱን ፈልጉ ከተባለ ከኤስ ከቢ ድረስ ሲደመር እስከ ሲ ድረስ ያለውን 300 ሄዳለች 200 ተመልሳለች አጠቃላይ 500 ያክል ተጉዛለች። ዲስፕሌስመንት ከተባለ ግን ከዚህ እስከ ሲ ድረስ ከኤስ ከሲ ድረስ ያለችውን እንፈልጋለን። ያ ማለት 300 ሲቀነስ 200 100 ሜትር ናት ማለት ነው ዲስፕሌስመንቷ።
እንግዲህ ዲስፕሌስመንት በአጭር መንገድ እዚህ ላይ በእንግዲህ የተገለጸው the shortest way ነው። ዳይሬክሽን አለው። ይሄው when an object moves its direction it changes its direction its position ይላል። this change of position in a certain direction is known as displacement። አሁን change of position motion ነው ብለናል ቀደም ላይ። ግን in a certain direction ከሆነ displacement ነው ማለት ነው። so a displacement is described by its magnitude and direction። ስለዚህ ዳይሬክሽን ያስፈልገዋል ካል ቬክተር ኳንቲቲ ነው ማለት ነው። so displacement is a vector quantity which is described by magnitude and direction ብለን እንወስናለን ማለት ነው። አሁን ከኤ ወደ ቢ ያለውን ዳይሬክሽን ይዩት። እዚህ ላይ ፓዝ አለ፣ እዚህ ላይ ፓዝ 3 አለ። ፓዝ 2 ፓዝ 1 ፓዝ 3 የሚፈለገው ከኤ ወደ ቢ ነው የሚፈለገው። yes the shortest way የተባለው ከዚህ እስከዚህ ድረስ ዲስፕሌስመንት ነው። whereas ፓዝ 1 and ፓዝ 2 ፓዝ 3 ደግሞ ዲስታንስ ነው ማለት ነው። ኦኬ እዚህ ላይ እንግዲህ as you know all the lengths of the paths are distances ሁሎችም ዲስታንስ ናቸው። ግን the shortest distance displacement ነው ማለት ነው። path 2 is the straight line and it is the shortest distance between the initial and final position of the body, hence it is the displacement of the body። እንግዲህ አጭሩ መንገድ ዲስፕሌስመንት ነው ማለት ነው። this straight path having a fixed direction is said to be the displacement እንለዋለን። his displacement is a shortest distance in a specific direction። ዲስፕሌስመንት ላይ ሶስት ነገር መያዝ አለብን። አንደኛው ዳይሬክሽን ይፈልጋል። ሁለተኛው the shortest distance ነው። ኦኬ ሶስተኛ ደግሞ ምን አለው አሮ ወይም ምን ማለት ነው ባጭሩ ዳይሬክሽን ይፈልጋል ማለት ነው። so the SI unit of displacement is the same as the SI unit of distance ጋር ተመሳሳይ ነው። ሜትር ነው መለኪያውም። ሲምቦሉ ደግሞ ኤስ ነው ላው ላይ አሮ ያለው አሮ ማመልከቱ ደግሞ ቬክተር ኳንቲቲ መሆኑን ጠቋሚ ነው ማለት ነው። with an arrow on the head of S displacement is independent of the path followed። ኦኬ ስለዚህ በፓዙ አይመለከተውም። አሁን እዚህ ላይ ሶስት ነገር ያልኳችሁ አንደኛው ሾርተስት ዲስታንስ መውሰዱ፣ ኦኬ ሁለተኛው ደግሞ ዳይሬክሽን መጠቀሙ፣ ሶስተኛው በፓዙ ዲፔንድ አይሆንም። በፓዙ ዲፔንድ የሚሆን ከሆነ ዲስታንስ ነው ማለት ነው። ስለዚህ ስለ ዲስፕሌስመንት ስናስብ ሶስት ነገሮች አሉ። መነሻችን እንደ ኦሪጂን አድርገን እናስበው። መነሻችንን አሁን ለእንቅስቃሴ መነሻችንን ኦ ብለን እንነሳ ወይም ኦሪጂናችንን። ከኦሪጂናችን በራይት አቅጣጫ ከሄድ ዲስፕሌስመንታችን ፖዚቲቭ ነው። ምክንያቱም ኤስ ግሬተር ዛን 0 ስለሆነ ኦኬ እታች በስዕል ስላለ ነው። ቢ ላይ ደግሞ እዚህ ላይ የተጠቀሰው ለምሳሌ ዲስፕሌስመንታችን ሌፍት ኦፍ ዘ ኦሪጂን ከሆነ ኔጌቲቭ ነው የሚመጣው። look position to the right of the origin are positive, position to the left of the origin are negative። አሁን እዚህ ላይ ተመልከቱ ኦሪጂኑ ይሄ ነው። ኦሪጂኑ x equal to 0 is the origin። so x ኢኒሻላችን xi ማለት መነሻችን ናት፣ xf ደግሞ ፋይናላችን ናት። ስለዚህ ወደዚህ እየሄደ ስለሆነ ከኦሪጂናችን s ማለት ፋይናሉ ሲቀነስ ኢኒሻሉ ነው። ፋይናሉ ትልቅ ቁጥር ነው፣ ሲቀነስ ትንሽ ቁጥር ኤሳችን ትልቅ ነው፣ ግሬተር ዛን 0 ይሆናል ማለት ነው። እዚህ ላይ ደግሞ ምንድነው ያው ተመሳሳይ ነው ራሱ ነው፣ በቁጥር ስለተሰየመ ነው፣ ኤግዛምፕል ተሰጥቶ ነው። ለምሳሌ ኤክስአያችን 60 ቢሆን ኤክስኤፋችን 150 ቢሆን ቼንጁ ስንት ይሆናል? 150 ሲቀነስ 60 እኩል ነው 90 ነው ማለት ነው። ስለዚህ ፖዚቲቭ ቫልዩ ነው። በሌላ በኩል ደግሞ ቢ ምን ቢሆን toward the negative direction of the origin ወደ ኔጌቲቭ ዳይሬክሽኑ ቢጓዝ ምን ሊሆን ይችላል? አሁን የተነሳ ተመልከቱ ከኢኒሻሉ ከዚህ ነው መኪና የተነሳ ከዚህ ነው ከ150 ሜትር ከኦሪጂኑ 150 ሜትር ርቆ ነው የተነሳው። ከዛ 60 ሜትር ያክል ተጓዘ። ቼንጅ ማለት ፋይናሉ ሲቀነስ ኢኒሻሉ ስለሆነ 60 ሲቀነስ 150 ሜትር እኩል ነው ኔጌቲቭ 90። ስለዚህ ወደ ኦሪጂኑ ኔጌቲቭ ዳይሬክሽን የሚጓዝ ተሆነ ወይም to the left ተሆነ ኔጌቲቭ ነው እንለዋለን ማለት ነው።
የሲ ደግሞ እዚሁ ላይ ተደጋጋሚ ነው በመሰረቱ ይሄ ኮንሰፕት። አሁንም ወደ ኔጌቲቭ ዳይሬክሽን ከሆነ ኔጌቲቭ ይሆናል፣ ወደ ፖዚቲቭ ከሆነ ፖዚቲቭ ያው መኪናው ከኦሪጂን ወደ ኔጌቲቭ ዳይሬክሽን ሄደ ማለት ኤክስ ኔጌቲቭ 20 ነው። ከኦሪጂን ወደ ፖዚቲቭ ሄደ ማለት ደግሞ ኤክስ ፖዚቲቭ 150 ከዚህ እስከዚህ ያለው 150 ሜትር ነው። ከዚህ እስከዚህ ያለው ደግሞ 20 ሜትር toward the left ወይም እንደ ኔጌቲቭ ዳይሬክሽን። ኔጌቲቭ ዳይሬክሽን ወይም ሳይኑን ያስቀመጠበት ኔጌቲቭ ፖዚቲቭ ብሎ ያስቀመጠበት ለምንድነው? ዲስፕሌስመንት ቬክተር ኳንቲቲ ስለሆነ it depends on the direction ስላልን ነው ማለት ነው። እዚህ ላይ ደግሞ ሲሚላሪቲ and difference between distance and displacement in rectilinear motion ሲሚላሪቲ እና ዲፈረንስ ፈልጉ ይላል። ዲስታንስ እና ዲስፕሌስመንት ሲሚላሪቲያቸው ሁለቱም ሌንግዞች ናቸው፣ የሚለኩት በሜትር ነው። ኦኬ ዲፈረንሳቸውን ስናይ ደግሞ አንደኛው ስኬላር ኳንቲቲ ነው ዲስታንስ ማለት ነው፣ ዲስፕሌስመንት ቬክተር ኳንቲቲ ነው። ይሄ በዳይሬክሽን ዲፔንድ ይሆናል፣ ይሄኛው ደግሞ በዳይሬክሽን ዲፔንድ አይሆንም። ይሄኛው በፓዝ ዲፔንድ ይሆናል ዲስታንስ፣ ዲስፕሌስመንት ግን በፓዝ ዲፔንድ አይሆንም ማለት ነው። ሶ ይሄን እንደ አንድ ኤግዛምፕል መውሰድ ትችላላችሁ። እዚህ ላይ እዚህ አክቲቪቲ ደግሞ ጥሩነሽ ዲባባ ቤጂንግ ኦሎምፒክ ላይ 10000 ሜትር በ28 ደቂቃ ሩጣ ጨርሳለች ይላል። ባሏ ስለሺ ደግሞ በ24 ሚኒት ወይም ደቂቃ ነው የጨረሰው። እሷ 28 የፈጀባት እሱ በ24 ጨረሰው። ስለዚህ ፈጥኗል ማለት ነው። ሶ ሾርተስት ታይም የተጠቀመ አካል ፈጣን ነው ማለት ነው። ስለዚህ both athletes covered the same distance in different time. From the given information you can compute the distance they covered in 1 second. So ጥሩነሽ covered the average distance of 5.95 meters in 1 second. እንግዲህ 5.95 ሜትር in 1 second ማለት 5.95 ሜትር per second ማለት ነው። ሜትር per second የስፒድ መለኪያ ነው። ሶ ይሄ ፍጥነቷ ነው። እንዴት ነው የመጣው? 10000 ሜትር ሲካፈል ለ28 ሚኒት። ነገር ግን 28 ሚኒትን ወደ ሰከንድ መቀየር አለበት። 28 ሲባዛ በ60 ተደርጎ እዚህ ላይ ከባድ ጥንቃቄ መደረግ አለበት። ጥንቃቄው ምንድነው? ዩኒት ላይ ኮንቨርዥን ላይ ዩኒት ቅያሬ ላይ ጥንቃቄ መደረግ አለበት። ብዙ ጊዜ ሰርተን ሰንተንስን ጨርስ ማስቀመጥ ያለብን በኤስአይ ዩኒት ነው ማለት ነው። while ስለሺ ደግሞ ከቨር ያደረገው 6.94 ሜትር ፐር ሰከንድ ፈይቶበታል። ይሄ ደግሞ አሁንም 10000 ሲካፈል 24 ሚኒትን ወደ ሰከንድ ተቀይሮ 24 ሲባዛ በ60 ተደርጎ ይህን ቁጥር ለዚህ እናካፍለዋለን 6.94 ሜትር ይመጣል ማለት ነው። ስለዚህ the distance covered per unit time እንግዲህ ስፒድ ይባላል፣ ወይም ዲስታንስ ኦቨር ታይም ወይም ዲስታንስ ሲካፈል ለታይም ስፒድ ነው ማለት ነው። So speed is a quantity that describe how fast a body moves. ምን ያክል ይፈጥናል የሚለውን መለኪያ ነው ፍጥነት። ሶ ሲምቦል ዩዝድ የሚደረገው ወይም የሚወከለው v በተባለ ፊደል ነው። SI ዩኒቱ ደግሞ ሜትር ፐር ሰከንድ ነው ማለት ነው። ሶ ስፒድ ምንድነው? quantity that describe how fast a body moves። በቃ አለቀ። This is the definition of speed. ስለዚህ in reality አሁን እንግዲህ የሆነ አካል ሙቭ ሲያደርግ either uniform speed throughout its motion ሊኖረው ይችላል። ተመሳሳይ የሆነ ነው እዚህ ላይ ተመሳሳይ የሆነ ስፒድ የለውም በሪያሊቲ የሆነ አካል። ለምሳሌ እኛ ከቤታችን ተነስተን ትምህርት ቤት ለመሄድ ተመሳሳይ ስፒድ አይኖረንም ሁሌም ፍጥነታችን ማለት ነው። ከረፈደብን ፈጠን ብለን እንሄድ እንችላለን፣ ካረፈደብን ዘና ብለን ዘገም አድርገን ልንሄድ እንችላለን ማለት ነው። ወይም አንዳንዴ ደግሞ ፈጠን አንዳንዴ ዝቅ እያልንም ልንሄድ እንችላለን። ስለዚህ ዩኒፎርም አይደለም ስፒዳችን ወይም ኮንስታንት አይደለም፣ ተመሳሳይ አይደለም ማለት ነው። እና እዚህ ላይ an average speed is the total distance traveled divided by the total time taken። አሁን average speed ነው ሳይሉ total distance travel ሲካፈል total time ነው። አሁን ከቤታችን ትምህርት ቤት የፈጀብን ዲስታንስ ቶታል ዲስታንሱ ሲካፈል የፈጀብንን ሰዓት። ለምሳሌ ከኛ ቤት እስከ ትምህርት ቤት 1 ኪሎ ሜትር ቢሆን እና የፈጀብኝ 20 ደቂቃ ቢሆን ስፒድ 1 ኪሎ ሜትሩ ሲካፈል ለ20 ደቂቃ አድርጌ ዩኒቱን ግን በሜትር ፐር ሰከንድ መቀየር አለብኝ ማለት ነው።
ስለዚህ ይወተዝል ላይ አሁን ይችን ትራያንጉላር ያዋት ኤስ ማለት v ታይምስ t ነው። v ስፒዱ ነው፣ t ታይም ነው። ቪስ ደግሞ ቪን ደግሞ ስንፈልግ ደግሞ s ኦቨር t ነው። ቲን ስንፈልግ ደግሞ s ኦቨር v ነው። ኦኬ ስለዚህ በዚህ አይነት መልኩ ሲምቦላይዝድ ማድረግ እንችላለን ማለት ነው ፎርሙላው። እና ሜትር ፐር ሰከንድ የስፒድ ፎርሙላ ነው። ሜትር ፐር ሰከንድ ማለት ሜትር ታይምስ ኤስ the power of -1 ነው። ተመሳሳይ ነው፣ አንድ አይነት ነገር ነው። ያው ሞር ግልጽ እንዲሆን ነው እንደዚህ አድርጎ ስለ ኤክስፖኔንሻል ኤክስፕሬሽን አምጥቶ እዚህ ላይ ቁጭ ያደረገው ማለት ነው። ኤግዛምፕል እንሰራለን። ኤግዛምፕል 2.1 እንግዲህ ጥሩነሽ ዲባባ cover a distance of 5000 ሜትር in 14.5 minute. Calculate the average speed of ጥሩነሽ in meter per second። አሁን average speed ማለት the distance covered per unit time ነው ብለናል። የሆነ ዲስታንስ ሲካፈል ለታይሙ ነው። ዲስታንሱ 5000 ሜትር ነው ሲካፈል ለ14.5 ሚኒትስ በት 5000 ሜትር ስለሆነ በኤስአይ ዩኒቱ ተቀምጧል። 14.5 ሚኒት ግን በኤስአይ ዩኒት አልተቀመጠም። በኤስአይ ዩኒት ለመቀመጥ ምን መደረግ አለበት? 14.5 ሚኒትን በ60 ሰከንድ ማብዛት መቻል አለብን ማለት ነው። ስለዚህ ጊቭን የተሰጠ ምን አለ? ዲስታንስ ተሰጥቷል። ታይማችን 14.5 ሚኒት አለ። ይህን በ60 ስናበዛው 870 ሰከንድ ይሰጠናል። አቨሬጅ ስፒድ ማለት እንግዲህ ዲስታንስ ከቨርድ ሲካፈል ለታይም ነው። ያ ማለት 5000 ሲካፈል ለ870 የቪ አቨሬጅ ኢኳል ቱ ኤስ ቶታል ኦቨር ቲ ቶታል ነው። 5000 ሲካፈል ለ870 እኩል ነው 5.75 ሜትር ፐር ሰከንድ ይመጣል ማለት ነው። ሁለተኛ ኤግዛምፕል ደግሞ የሆነ መኪና አለ እንግዲህ በቀጥታ መስመር እየተጓዘ ነው። ፍጥነቱ ስንት ተሰጥቷል? 25 ሜትር ፐር ሰከንድ። በአንድ ሰከንድ ውስጥ 25 ሜትር ይጓዛል ማለት ነው። እንግዲህ ይህ መኪና what time does the bus takes to cover 5 ኪሎ ሜትር? አሁን 5 ኪሎ ሜትርን ከቨር ለማድረግስ ምን ያክል ጊዜ ይፈጅበታል? 25 ሜትርን ለመጨረስ 1 ሰከንድ ተፈጀበት። 5 ኪሎ ሜትር ለመጨረስ ደግሞ ምን ያህል ይፈጅበታል ይላል ጥያቄያችን። እንግዲህ መጀመሪያ ጊቭን ነው የምናወጣ የተሰጠን እንግዲህ ስፒዳችን 25 ሜትር ፐር ሰከንድ፣ ዲስታንሳችን 5 ኪሎ ሜትር ወደ ሜትር ስንቀይረው 5000 ሜትር፣ የሚፈለገው ደግሞ ታይም ነው ወይም ጊዜው ስንት ነው። ፎርሙላችን እናስቀምጣለን ሶሉሽን ላይ። v ማለት ዲስታንስ ሲካፈል ለታይም ነው። ታይም አይደል የተጠየቀ? ታይም ማለት እንግዲህ ታይም ማለት s ሲካፈል ለv ነው። ኤሳችን ስንት ነው? 5000 ሜትር ሲካፈል v ስንት ነው? 25 እኩል ነው 200 ሰከንድ። ስለዚህ 200 ሰከንድ ይፈጃል ማለት ነው መኪናው 5 ኪሎ ሜትርን ከቨር ለማድረግ። ሌላኛ ኮንቨርት 20 ሜትር ፐር ሰከንድ ቱ ኪሎ ሜትር ፐር ሃወር። ኦኬ አሁን ይህንን መቀየር ቀላል ነው። 1 ሜትር ፐር ሰከንድ እንግዲህ 3.6 ኪሎ ሜትር ፐር ሃወር ነው። እንዴት መጣ ካላችሁ 20 ሜትር ኦቨር 1 ሰከንድ እናደርጋለን። ሜትርን ወደ ኪሎ ሜትር እንቀይረዋለን። 20 ሲባዛ በ0.001 ማለት ነው ሲካፈል ሰከንድ ደግሞ ማለት 1 ሰከንድ 0.0036 ሃወር ነው። ኦኬ እንደዛ ተደርጎ የሚሰራው ወይም ይውዝል ላይ ቀጥታ ያተካፍለው አሁን የነገርኳችሁ ቁጥር 3.6 ኪሎ ሜትር ፐር ሃወር ይመጣል 1 ሜትር ፐር ሰከንድ ማለት። ስለዚህ 20 ሜትር ፐር ሰከንድ ምን ያክል ይሆናል? ክሮስ እናደርጋለን። ኤክስ ማለት 20 ሜትር ፐር ሰከንድ ሲባዛ በ3.6 ኪሎ ሜትር ፐር ሃወር ሲካፈል ለ1 ሜትር ፐር ሰከንድ፣ ሜትር ፐር ሰከንድ በሜትር ፐር ሰከንድ ይጣፋል እኩል ነው 72 ኪሎ ሜትር ፐር ሃወር ይሆናል ማለት ነው። ሌላኛ ኤግዛምፕል አሁንም አለ እንግዲህ ተመሳሳይ ነው። 60 ኪሎ ሜትር ፐር ሃወርን ወደ ሜትር ፐር ሰከንድ ቀይሩት ይላል። ይህን ለመቀየር ነው ቀላሉ ሜትድ 60 እንዳለ ሆኖ ኪሎ ሜትርን ወደ ሜትር ስንቀይረው 60 ሲባዛ በ1000 ሲካፈል ሃወር ወደ ሰከንድ ሲቀየር 3600 ነው። ስለዚህ 60 ሲባዛ በ1000 ሲካፈል
እናደርጋለን ለ3600 ስለዚህ ስንት መጣ 16.67 ሜትር ፐር ሰከንድ ወይም 1 ኪሎ ሜትር ፐር አወር ማለት 1/3.6 ሜትር ፐር ሰከንድ 60 ኪሎ ሜትር ፐር አወር ምን ያክል ነው ብለን ክሪክሮስ አድርገን ማምጣት እንችላለን ማለት ነው። እንግዲህ ኤክሰርሳይሱ አስፈላጊ ከሆነ ተስቀደም እንደተናገርኩት ኤክሰርሳይሶችን በአንድ ፕሮግራም አድርጌ በአንድ ሁሎችንም የምሰራበት ጊዜ ይኖረኛል ማለት ነው። ሶ ኔክስት ቶፒክ ቬሎሲቲ ነው። መጀመሪያ ስፒድ አይተናል ከዛ ቬሎሲቲ Velocity is a physical quantity that describes how fast a body moves as well as the direction in which it moves. አሁን ስፒድ ነው። ስፒድ with direction ከሆነ ቬሎሲቲ ነው። ፍጥነት ከዳይሬክሽን ጋር በዚህ ዳይሬክሽን ሄደ በዛ አቅጣጫ ሄደ የሚለውን ነገር ምናስስ ከሆነ ምን አለ ማለት ነው ምን እንለዋለን ማለት ነው ቬሎሲቲ ነው ማለት ነው። hence velocity vector quantity ነው ሲምቦላይዝድ የሚደረገው v ከላዩ ላይ አሮ ያለበት ነው ማለት ነው። velocity is the rate of change of displacement rate of change of rate ካለ እንግዲህ ኦቨር ታይም አለ ማለት ነው። ሬት ካለ ፐር ታይም ነው ወይም ሲካፈል ለታይም አለ ማለት ነው። ስለዚህ ዲስፕሌስመንት ሲካፈል ለታይም ቴከን ከሆነ we call it velocity ስለዚህ v is equals to s over t where this v is the velocity and this is the displacement where t is time ማለት ነው። ልክ እንደ ቬሎሲቲ ዩኒቱም ሜትር ፐር ሰከንድ ነው። ምክንያቱም የዲስፕሌስመንት መለኪያ ሜትር ስለሆነ ሲካፈል ለታይም የታይም ደግሞ ሰከንድ ነው ሜትር ፐር ሰከንድ ይመጣል ማለት ነው። ሶ አቨሬጅ ቬሎሲቲ ማለት እንዴት ነው ካልኩሌት የሚደረገው ቶታል ዲስፕሌስመንት ኦቨር ቶታል ታይም ቴክን ቅድም ላይ አቨሬጅ ስፒድ ማለት ቶታል ዲስታንስ ኦቨር ቶታል ታይም እንዳልነው ሁሉ አቨሬጅ ቬሎሲቲ ደግሞ ቶታል ዲስፕሌስመንት ኦቨር ቶታል ታይም ነው ማለት ነው። ምሳሌ እንያው ምሳሌ ስናይ a car moves at a speed of 20 meter per second for 120 seconds due east what is the displacement of the car እንግዲህ east ማለቱ ምን ማለት ነው ቬክተር ኳንቲቲ እንደሆነ የሚጠቁም ነው ማለት ነው። አሁን ዲስፕሌስመንቱን ነው ፈልጉ የተባለ የተሰጠ ምን አለ ቬሎሲቲ እና ታይሙ ተሰጥቶናል ፎርሙላ ማስገባት ነው ቀጥታ ምንም ቀላል ነው። given displacement 20 due east time 120 ሰከንድ ስለዚህ what about s ወይም ዲስፕሌስመንት v equals to s over t ነው s ማለት v ነው። ስለዚህ በቀጥታ 20 ሲባዛ በ120 ስንት ይመጣል 2400 ሜትር ዲዩ ኢስት ወይም 2.4 ኪሎ ሜትር ዲዩ ኢስት ነው ማለት ነው። ሌላኛ ኤግዛምፕል አንድ ኤግዛምፕል እንጨምር a bus is moving due north for 2 hours and cover a distance of 72 kilometers what the velocity of the bus ቀጥታ ነው 27 ሲካፈል ለ72 ሲካፈል ለ2 36 ኪሎ ሜትር ፐር አወር ይህ ፍጥነቱ ነው። ስለዚህ ይሄን ወደ ሜትር ፐር ሰከንድ መቀየር አለብን ማለት ነው። በስንት እናበዛዋለን በ16.67 ቅድም ላይ ባየነው መሰረት ከዛ ውጤቱ ይመጣል ወይም ጊቭን እንዋጣለን 72 ኪሎ ሜትር ዲዩ ኖርዝ አለን ከዛ ታይም 2 አወር አለን v ስንት ነው ካልኩሌት v ኢኳል ቱ s ኦቨር t ነው 72 ሲካፈል ለ2 እኩል ነው 36 ኪሎ ሜትር ፐር አወር ዲዩ ኖርዝ ይሄን ወደ ሜትር ፐር ሰከንድ መቀየር እንችላለን ማለት ነው አስፈላጊ ከሆነ። ሌላኛ qualitative exploration of uniform motion and uniformly accelerated motion እንግዲህ እዚህ ዩኒፎርም ሞሽን ይባላል። ዩኒፎርም ሞሽን ማለት ተመሳሳይ ፍጥነት ያለው እንቅስቃሴ ማለት ነው። ፎርሙላው ያው ነው። Uniform motion is a motion of an object along a straight line with a constant velocity or speed in a given direction ይላል። ስለዚህ ምን ማለት ነው ኮንስታንት ቬሎሲቲ ካለው ዩኒፎርም ሞሽን ነው እንለዋለን ማለት ነው። ካልሆነ ግን ነን ዩኒፎርም ሞሽን ነው ማለት ነው። ኦኬ አሁን የኮንስታንት ቬሎሲቲ ወይም ዩኒፎርም ቬሎሲቲ ግራፍ ይመስላል በእንደዚህ አይነት ፎርም ነው የሚቀመጠው።
ሶ ስሎፕ የሚባል ነገር አለ። ከዚህ ድረስ ያለው ስሎፕ ነው። ስሎፕ ኦፍ ዘ ግራፍ ደግሞ ቻንጅ ኢን ዲስታንስ ኦቨር ቻንጅ ኢን ታይም ነው ይለናል። ዩኒፎርምሊ አክሰለሬትድ ሞሽን ስለዚህ ስለ ሞሽን ስለ ዩኒፎርም ሞሽን ተቀደም ተምረናል። that is where the speed of the constant and the direction is fixed in a straight line. In this section you will study another kind of motion in which velocity changes uniformly. አሁን velocity በተመሳሳይ የሚቀን እንትን የሚለያይ ከሆነ ቼንጅ የሚያደርግ ከሆነ ለምሳሌ አክሰለሬሽን አለ። Whenever the velocity of an object changes in a magnitude or direction or both simultaneously, it is said to be accelerated. ሽምጠጣ ማለት ነው ባጭሩ። ሽምጠጣ ደግሞ የቬሎሲቲ ቼንጅ ኦቨር ታይም ነው። ቬሎሲቲ ቼንጅ አድርጎ ሲካፈል ለታይም which is called acceleration. Acceleration is a measure of how much the velocity of an object changes in unit of time. Usually ማለት ነው in 1 second የሚያደርገው እንቅስቃሴ ነው ማለት ነው። ስለዚህ acceleration is the time rate of change of velocity ማለት ነው። acceleration እንግዲህ change in velocity over time taken v final minus vt over t is equals to a ነው where a is acceleration t time ነው። ይሄ ደግሞ final velocity and initial velocity ነው ማለት ነው። እዚህ ላይ ተገልጿል ያለው ነገር። ስለዚህ uniform accelerated motion is a motion of an object along a straight line with a constant increase in its velocity ይለናል። አሁንም ምሳሌዎች ተሰጥተዋል። ለምሳሌ the speed of the car increases uniformly. ዩኒፎርምሊ ነው እንግዲህ ቼንጅ ያደረገው ከ8 ተነስቶ ወደ 48 ቼንጅ ያደረገ በ10 ሰከንድ ውስጥ። እንግዲህ አክሰለሬሽኑን ፈልጉ። አክሰለሬሽን እንግዲህ ፋይናል ማይነስ ኢኒሻል ኦቨር ታይም ነው። ፋይናሉ 48 ኢኒሻሉ ደግሞ 8 ነው። ስለዚህ የጊቨን ፓርት ነው 8 ሜትር ፐር ሰከንድ 48 ሜትር ፐር ሰከንድ እና 10 ሰከንድ። ስለዚህ ሪኳየርዳችን ደግሞ ምንድነው? ሪኳየርዳችን አክሰለሬሽንን ነው። አክሰለሬሽን የፎርሙላ ተጠቅመን እንሞክራለን። v ፋይናል ማይነስ ኢኒሻል ኦቨር t ነው። v ፋይናላችን 48 ሲቀነስ ኢኒሻል 8 ሜትር ፐር ሰከንድ ኦቨር 10 ሰከንድ ሰከንድ በሰከንድ 40 ሜትር ሲካፈል 10 ሜትር እኩል ነው 4 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ሶ ሌላኛው ምሳሌ ደግሞ a car starts from rest and accelerated uniformly and reached a speed of 20 meters per second after 5 seconds. What is the acceleration of the car? Okay, uniform ነው። ስታርት ያደረገው at rest ነው። ሎክ at rest ማለት ኢኒሺያል ወይ መነሻው ከ0 ሜትር ፐር ሰከንድ ነው። ስለዚህ v initial 0 because ከረፍታ ላይ ስለተነሳ ፋይናሉ ጊቭን ነው። ይሄን ታይም የተሰጥቶናል። አክሰለሬሽን የሚፈለገው ፓርት ነው። አክሰለሬሽን ማለት ደግሞ change of velocity over time ነው። ያ ማለት v final minus v initially over t ነው። ስለዚህ 20 ሲቀነስ 0 ሲካፈል 5 which is 4 ሜትር ፐር ሰከንድ ስኩዌር ይመጣል ማለት ነው። and ሶስተኛ a bus initially at rest አሁንም ከረፍታ ላይ ነው። accelerate uniformly with an acceleration of 4 meter per second square. What about the speed of the bus at the end of 5 seconds ማለት ነው እንግዲህ። ኦኬ ስለዚህ እኔው መነሻው 0 ነው ረፍታ ላይ ስለነበረ at rest and acceleration 4 meter per second time 5 second ተሰጥቷል። v final ፈልጉ ነው። ፎርሙላውን ቀጥታ እናስቀምጣለን። ፎርሙላው እንግዲህ v final minus v initial over t ነው። ስለዚህ v final minus v initial is equals to
t times a t እና a ሁለቱም ተሰጥቶናል። ስለዚህ v final ማለት t times a times t plus v initial, so v final is equal to 4 meter per second square times 5 plus 0 which is equal to 10 meter per second ይሆናል ማለት ነው። okay, I think it is very clear። በጣም ግልጽ ነው ብዬ አስባለሁ። እንግዲህ ሁለተኛ ደግሞ falling body እንግዲህ መጀመሪያው ላይ ጋሊሊዮ ጋሊሊ ተቀምጧል። ዩኒት 2 የሚለው ፔጅ መጀመሪያው ፔጅ ላይ እንግዲህ እዚህ ቻፕተር መጀመሪያው ፔጅ ላይ ጋሊሊዮ ጋሊሊ the famous and well known physicist ነው ብለናል። ከዚህ ቀደም ስለ ግራቪቴሽናል ሎዎችን ህግ ያወጣ ነው ማለት ነው። ስለ ስበት ኃይል ያጠና ሰው፣ ስለ ስበት ህግም ያረቀቀ ሳይንቲስት እና ፊዚሲስት ነው ብለናል። ስለዚህ gravity is the pulling force of the earth on the body እንግዲህ የመሬት ስበት ነው gravity ወይም ስበት የምንለው። a first person who studied about the motion falling body was Galileo Galilei ነው። እንግዲህ የሰውዬ ነው ስለዚህ ነገር ያጠና። he showed that all body dropped from the same height fall to the earth with the same acceleration ሁሉም በዲዎች አሁን እንግዲህ ሁሉም አካላት ከሆነ ከኩል ርቀት ወደ መሬት ቢጣሉ በተመሳሳይ ፍጥነት ነው መሬት ላይ የሚያርፉ ማለት ነው። ይሄ ምን ይባላል? gravitational acceleration ወይም g ወይም gravity እንለዋለን ማለት ነው። all body fall freely in air accelerated uniformly by 9.81 አለ እዚህ ላይ 81 ነው ብዙ ጊዜ የሚባለው ሜትር ፐር ሰከንድ ይጓዛል every second ይላል። እንግዲህ ሜትር ፐር ሰከንድ ስኩዌር ማለት ነው። አክሰለሬት የሚያደርገው እንግዲህ በዛ ፍጥነት ነው። ያ ማለት ነው አክሰለሬሽን እንግዲህ ከሆነ ጫፍ ተነስቶ በሆነ ሜትር ፐር ሰከንድ እየተጓዘ እያለ ያን ደግሞ ዳብል የሚያደርግበት ወይም በእያንዳንዱ ሰከንድ የሚጨምረው ማለት ነው። አሁን ከሆነ ከፍታ ለምሳሌ ወደ ሰማይ 40 ኪሎ ሜትር ሄደን የሆነ ነገር ወደቀ እንበል። ሲወድቅ የተነሳበት ስፒድ አለ። ያ ስፒድ እንግዲህ በእያንዳንዱ ሰከንድ 9.8 ይጨምራል። ያ ስፒድ ለምሳሌ በ10 ሜትር ፐር ሰከንድ ቢነሳ መነሻ ፍጥነቱ እንበልና የሆነ አውሮፕላን ነው እንበል። የአውሮፕላን ወደ መሬት ሲወድቅ በ10 ሜትር ፐር ሰከንድ ወደ መሬት እየወደቀ ቢሆን በእያንዳንዷ ሰከንድ የ10 ሜትሩ 9.8 እየጨመረ ይመጣል ማለት ነው መሬት እስኪደርስ ድረስ። ኦኬ፣ ይሄ ነው እንግዲህ gravitational acceleration law የሚባለው። ሶ እዚህ ላይ ደግሞ motion of freely falling body is a natural example of uniformly accelerated motion ማለት ነው ወይም rectilinear motion ይለዋል ማለት ነው። ዩኒፎርም ነው። ዩኒፎርም ያልንበት ምንድን ነው? አክሰለሬት የሚያደርገው በኮንስታንት ቬሎሲቲ ስለሆነ ነው። ያም 9.8 ሜትር ፐር ሰከንድ ስለሆነ ማለት ነው። and free fall is a motion of a body under the action of a force of gravity free fall ያለ እንግዲህ ወደ መሬት ዝም ብሎ ያለ ምንም ኃይል የሆነ ዕቃ የሚወድቅ በስበት ኃይል ነው። መሬት የራሷ የስበት ኃይል ስላላት ነው። እሱንም ግራቪቲ ወይም ስበት እንለዋለን ማለት ነው። ሌላኛው ቶፒክ ደግሞ representation of uniform motion and accelerated motion qualitatively using table አሁን እዚህ ላይ ቴብሎች አሉ። 2 ሰከንድ 2 ሰከንድ 2 ሰከንድ ይላል። ቬሎሲቲ 1.2 ሰከንድ is equals to 1/2። አሁን እንግዲህ ከዚህ የሚደርሰውን ነገር እያለ ነው እዚህ ላይ እንትኑ ካልኩሌሽኑ። ኦኬ፣ አሁን እዚህ ላይ ኤስ በዶት ተወክሏል። ለምሳሌ 2 4 6 ዶት ታይሙ ደግሞ 2 ሰከንድ 4 ሰከንድ 6 ሰከንድ ተብሏል። ወይም እዚህ ግራፉ ላይ ነው average velocity is equal to slope of the s against t graph and this ደግሞ the graph of two body a and b traveling at different speed። አሁን b እና a ተመልከቱ። b
ቢና ኤን ስትመለከቱ በተለያየ ስፒድ ስለሚጓዝ ስሎፑ የተለያየ ሆኗል ይለናል እዚህ ላይ። ኦኬ ኤኒዌይስ እዚህ ዶት ምናምን የሚለው ነገር ያን ያህል very important part አይደለም because እዚህ ለኛ ስለ ዶት ሳይሆን ማጥናት ያለብን ስለ ዲስታንስ ዲስፕሌስመንት አክሰለሬሽን ቬሎሲቲ እና ስፒድ ነው። ሶ እሱን ኮንሰፕት ነው በስነ ስርዓት መረዳት መቻል ያለብን። ስለዚህ ስለዛ ነገር በደንብ መረዳት መቻል አለብን ማለት ነው። እዚህ ላይ ግን ግራፉ አስፈላጊ የሚሆንበት ጊዜ አለ። ዲስታንስ ታይም ግራፍ ብዙ ጊዜ አሁን ዲስታንስን እዚህ ላይ ዶት ያለው ዲስታንስን ለመግለጽ ይመስለኛል እዚህ ላይ። ሰከንድ ደግሞ ታይም ነው ታወቃል። ኦኬ ስለዚህ ፎርዋርድ ሞሽን አለ። ፎርዋርድ ማለት ታዝ ተነስቶ እንደዚህ ሄደ። ከዛ አሁን እዚህ ወደዚህ ሲሄድ ቀጥ ያለ ወደዚህ ሲሄድ አክሰለሬት አረገን እንላለን። አክሰለሬት ከዚህ ወደዚህ ሲሄድ ደግሞ ዩኒፎርም ሆነ ማለት ነው። ዩኒፎርም ከሆነ አክሰለሬሽኑ ዜሮ ነው። ምክንያቱም ዩኒፎርም ስፒድ አለው ማለት መነሻውና መድረሻው ቬሎሲቲ ተመሳሳይ ከሆነ ቼንጅ ቬሎሲቲው ዜሮ ስለሚሆን አክሰለሬሽን ዜሮ ይሆናል። ነገር ግን ዩኒፎርም ካልሆነ አክሰለሬትድ እንለዋለን ማለት ነው። ኦኬ ይሄ ደግሞ ባክዋርድ ሞሽን አሁን ይሄ ወደ ታች እየወረደ ነው ስፒዱ እየቀነሰ ማለት ነው። ኦኬ ስለዚህ እዚህ ላይ ምን አለ ቬሪ ኢምፖርታንት ፓርት እንግዲህ ከዚህ ቶፒክ ላይ ስሎፕ ነው። ስሎፕ ኦፍ ቪቲ ግራፍ ያ ማለት ቬሎሲቲ ታይም ግራፍ ምን ይሰጠናል? አክሰለሬሽን ይሰጠናል። ያ ማለት አክሰለሬሽን ኢዝ ኢኳል ቱ ስሎፕ ኢዝ ኢኳል ቱ ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ታይም። አሁን እዚህ ላይ ቪቲ ነው። ለምሳሌ ከ10 ሜትር ፐር ሰከንድ ተነስቶ እስከ 50 ሜትር ፐር ሰከንድ እስኪደርስ ድረስ ያለው ማለት ከ10 5 ሰከንድ ተነስቶ እስከ 25 ሰከንድ ማለት ነው። ስለዚህ እንዴት ነው የሚሰለው? 10 ሲቀነስ 5 ሲካፈል 25 ሲቀነስ 5 አድርገን የምንሰራው ነው ማለት ነው። አሁን ይኸው እዚህ ላይ ተመልከቱ። ለምሳሌ አክሰለሬሽን ኦፍ ዘ ባስ ይለናል። ከዜሮ ተነስቶ ነው ያሰለው። ከዜሮ ተነስቶ እስከ 20 ድረስ እስከ እቺ ድረስ ያለችው 20 ሲቀነስ 0 ሲካፈል 10 ሲቀነስ 0 መሆን አለበት። ምክንያቱም 20 እና 10 የምትገናኘው እዚች ላይ ስለሆነች። ኦኬ ስለዚህ በዚህ ፎርም እንትን ይላል። አክሰለሬሽን ኦፍ ካር ደግሞ የካርን ደግሞ ተመልከቱ። ለምሳሌ 40 ሲካፈል ለ10 ማለት ነው። 40 ሲቀነስ 0 ሲካፈል 10 ሲቀነስ 0 which is equal to 4 አድርጎ ይሰራዋል ማለት ነው። the slope of displacement against t and v against t graph show the velocity and acceleration respectively ይለናል። አሁን ዲስፕሌስመንት ታይም ግራፍ ከሆነ ደግሞ ስሎፑ ዲስፕሌስመንት ነው ቬሎሲቲ ነው። ቪቲ ከሆነ ደግሞ ስሎፑ አክሰለሬሽን ነው ማለት ነው። እሱን ነገር መረዳት አለብን። አሁን ቪቲ ግራፍ ሲሆንና ቪቲ ማለት ቬሎሲቲ ታይም ግራፍ ሲሆን ስሎፑ አክሰለሬሽን ነው ብለናል። ኤስቲ ከሆነ ደግሞ ይቺ ቪ በስ ብትተካ ስሎፑ ቬሎሲቲ ይሆናል ማለት ነው። እሱን ነገር መረዳት መቻል አለብን። ኦኬ ስለዚህ ይህንን ይመስላል እንግዲህ ሰመሪ ፓርት እናያለን። ሞሽን እንግዲህ ምን ማለት ነው? it is a continuous change of position relative to a reference point ወይም reference frame ብለናል። there are 4 type of motion እንዳለ ነገር ተነጋግረናል። እሱም rectilinear, curvilinear, rotary and vibratory motion እንዳሉ ተዝቀደም ተነጋግረናል። አሁንም distance is the length of paths between 2 points ብለናል።
በሁለት ፖይንቶች መካከል ያለው ሌንግዝ ነው ዲስታንስ የምንለው። ስፒድ ደግሞ ምንድነው? ዲስታንስ ትራቭል ዲቫይድ ባይ ታይም ቴክን ነው ብለናል። So it describes how fast an object is moving in a unit of time ብለን ገልጸናል። When an object moves with a constant speed in a straight line, the motion is known as uniformly rectilinear motion ነው ብለናል። በተመሳሳይ ፍጥነት መሄድ ተቻለ ማለት ነው። ስለዚህ በዩኒፎርምሊ ሬክቲሊኒየር ሞሽን ጊዜ አክሰለሬሽናችን ዜሮ ነው። እግረ መንገዴን እዚህ ልንገራችሁ፣ አክሰለሬሽን ዜሮ ነው። ምክንያቱም ዩኒፎርም ማለት ስፒዱ ኢኒሻል ስፒዱ እና ፋይናል ስፒዱ ተመሳሳይ ከሆነ አክሰለሬሽን የሚሰራው ፋይናል ስፒድ ማይነስ ኢኒሻል ስፒድ ኦቨር ታይም ስለሆነ ፋይናል እና ኢኒሻሉ ዜሮ ከሆነ ዜሮ ኦቨር ታይም ኢዝ ኢኳል ቱ ዜሮ ስለሚሆን ማለት ነው። ሶ በሌላ በኩል ደግሞ ዲስፕሌስመንት ኢዝ the shortest distance ይላል። ዲስፕሌስመንት ላይ the shortest distance in a specified direction ብለናል። ዳይሬክሽን ይጠይቃል። shortest distance ነው ብለን አውርተናል ቀደም ላይ። and it has both magnitude and direction, so vector quantity ነው። ዲስፕሌስመንት ቬክተር ኳንቲቲ፣ ዲስታንስ ግን ስካላር ኳንቲቲ ነው ማለት ነው። ግን ሁለቱም የሚለኩት በሜትር ፐር ሰከንድ ነው ብለን አውርተናል ማለት ነው። ስለዚህ ሌላው ደግሞ ምንድነው? ቬሎሲቲ is the time rate of change of displacement both direction እና ማግኒቲዩድ አለውን። ቬሎሲቲ ስፒድ ነው። ግን ስፒድ with direction ከሆነ ቬሎሲቲ እንለዋለን ማለት ነው። አክሰለሬሽን ደግሞ the time rate of change in velocity ነው። ያ ማለት change in velocity ሲካፈል ለታይም ነው። ሬት ካለ ብዙ ጊዜ ኦቨር ታይም እንደማለት ነው ብያለሁ። The velocity of a body may increase or decrease with time. So a body whose velocity rising is said to be acceleration, and a body whose velocity is decreasing is said to be having a deceleration or negative acceleration. Acceleration may happen due to either the change in speed or change in direction or change in both speed and direction simultaneously. እንግዲህ አክሰለሬሽን ሁለት አይነት ነው፣ ኔጌቲቭ አክሰለሬሽን እና ፖዚቲቭ አክሰለሬሽን። ያ ማለት ከቪ ኢኒሻል ወደ ቪ ፋይናል ሲሄድ ኢንክሪዝ እያደረገ ከሄደ አክሰለሬት አደረገ እንላለን። ከቪ ኢኒሻል ወደ ቪ ፋይናል ሲሄድ ግን ስፒዱ እየቀነሰ ከመጣ ዲሰለሬት እያደረገ ነው ማለት ነው። ኦኬ ዲሰለሬት እያደረገ ነው ምን እንለዋለን? ኔጌቲቭ አክሰለሬሽን ነው እንለዋለን ማለት ነው። ስለዚህ ቼንጅ የሚያደርግበት ደግሞ አክሰለሬሽኑ በብዙ ምክንያቶች ነው። የመጀመሪያው ምክንያት ስፒድ ቼንጅ ስለሚያደርግ ነው። ዳይሬክሽን ቼንጅ ስለሚያደርግ ነው። ወይም ሁለቱንም ቼንጅ ስለሚያደርግ ሊሆን ይችላል ማለት ነው። And next, uniformly accelerated motion of an object is a motion with a constant acceleration in a given duration ማለት ነው። ዩኒፎርምሊ አክሰለሬትድ የምንለው ደግሞ ዩኒፎርም የሆነ አክሰለሬሽን ካለው፣ ለምሳሌ ግራቪቴሽንን ወስደናል። ግራቪቲ ለምሳሌ 9.81 ሜትር ፐር ሰከንድ ስኩዌር ነው ማለት ነው። አሁን ዩኒፎርምሊ አክሰለሬትድ ሞሽን የምንለው ነው ማለት ነው። አሁን እዚህ እንዴት ይላል? ፍሪ ፋል በዲ ደግሞ ፕራክቲካል ኤግዛምፕል ኦፍ ዩኒፎርምሊ አክሰለሬትድ ሞሽን ኦን ዘ እርዝ ነው። በተፈጥሮ ያለ ዩኒፎርምሊ አክሰለሬትድ ሞሽን የምንለው ፍሪ ፋል ወይም ግራቪቲ ያልነው ነው ማለት ነው። ከዚህ ቀጥሎ ያለው ሪቪው ፕሮብለምስ ነው። ሪቪው ፕሮብለምን ከዚህ ቀደም እንደገለጽኩት የሁሉንም ቻፕተሮች የማቀርብበት ጊዜ አለኝ፣ በዛ ሰዓት አቀርበዋለሁ ማለት ነው። እንግዲህ ግልጽ የሆነ ይመስለኛል። ግልጽ ያልሆነላችሁን ነገር ኮመንት ላይ ታስቀምጡልኛላችሁ ማለት ነው። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለነበረን ጊዜ በጣም አመሰግናለሁ። ለሚቀጥለው ቻፕተር ደግሞ በሚቀጥለው ቀን ይቀርባል ማለት ነው። ስለዚህ የቪዲዮ ከተመቻችሁ ላይክ፣ ሼር እና ሰብስክራይብ በማድረግ አብሮነታችሁን እንድትገልጹ በትህትና ጠይቃለሁ ማለት ነው። ዳግም እስከምንገናኝ ሰላም።